የስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት የዚህ አቪዬሽን ኢኖቬሽን ኤክስፖ ኦርጋናይዘር አንዱ አካል ነው። እዚህ ዛሬ የተገናኘንበት ምክንያትም በዋነኝነት የአቪዬሽን ኢንዱስትሪ በአገራችን ረጅም ጊዜ ታሪክ ያለው ቢሆንም በሰፊውና ያልተሰራበት ዘርፍ ነው። ስለዚህ አቪዬሽኑን ከማንቀሳቀስ ከማነቃቃት አንጻር እኛም ደግሞ እንደ ተቋም እናበረክተውን አስተዋጽኦ ለማሳየት ጭምር እንደ ኦርጋናይዘርም ሆነን እንደ ኤግዚቢተርም ሆነን ነው የገባነው። እዚህ ኤክስፖ ውስጥ ይዘናቸው የመጣነው አገልግሎቶች አንደኛው እንደ ተቋም ምን እንሰራለን፣ በመማር ማስተማር ዘርፉ ላይ ያለን አስተዋጽኦ፣ በቴክኖሎጂ ዴቨሎፕመንት ዘርፍ እንደዚሁም ደግሞ ጂኦስፓሻል ለአቪዬሽን በሚል ርዕስ እንደ ተቋም ምን ሰራቸውን ስራዎች ለማስተዋወቅ ነው። ሁለተኛው ደግሞ ኢምፓወሪንግ ቱሞሮ ወይ ደግሞ ለነገዎች ልጆች በቴክኖሎጂ ማስተዋወቅ ወይም ማደረጀት በሚለው ሐሳብ ተቋማችን ወይም SSGI በተቋማችን ውስጥ የኢትዮጵያን ስፔስ ኪድስ ኤንድ ኢንተለጀንስ ክለብ የሚባል ስላለ በዛ ውስጥ ያሉ ልጆች በአቪዬሽን ዘርፍ የሰሩትን ስራዎች ውጤቶችን እናስተዋውቅበት ነው። እንደዚሁም ደግሞ SSGI ስታርታፖችን ወይ ደግሞ ወደ ቢዝነስ ሊገቡ የሚችሉ ተለያዩ ፈጠራ ያላቸውንም ሰዎች እንደሚያበረታታ አፍሮቦቲክስ ኤሮ ድሮንስ አካዳሚ የሚባል ስታርታፕንም እንደዚሁ ይዘን መጥተናል። ስለዚህ እነዚህን ነገሮች እንግዲህ ለማስተዋወቅ ነው። በዋነኝነት የስፔስ ሳይንስ ኤንድ ጂኦስፓሻል ኢንስቲትዩት በአቪዬሽን ዘርፍ የራሱን የሆነ አስተዋጽኦ እያደረገ ነው። ቅድም እንዳልኩት በመማርና ማስተማር ዘርፍ በማስተርስ እና ፒኤችዲ ፕሮግራም በኤሮስፔስ እና ኤሮናቲክ ፒኤችዲ ፕሮግራም ይሰጣል። ከዛም ባለፈ ደግሞ ሪሰርቾችን ይሰራል። ለምሳሌ ድሮንስ ላይ ይሰራል፣ ሮኬትስ ላይ ይሰራል፣ ሳተላይት ላይ ይሰራል። ከዛም አልፎ ደግሞ የሳተላይት አፕሊኬሽኖችን ለህብረተሰቡ በሚሆን መልኩ ኢሜጆችን፣ ዳታዎችን በማደራጀት ለህብረተሰቡ ተጠቃሚ ያደርጋል። የተለያዩ ድሮኖችን ሰርተናል። ከነዚህ ከሰራናቸው ድሮኖች ውስጥ 5 ድሮኖች ውስጥ 2ቱ ሄክሳኮፕተር ድሮኖች ሲሆኑ 3ቱ ደግሞ የቀሩት ኳድኮፕተር ወይም ባለ 4 ተሽከርካሪ ድሮኖች ናቸው ማለት ነው። እነዚህ ሄክሳኮፕተር ድሮኖች ሙሉ ለሙሉ ዲዛይኑን እኛ ነን የሰራነው። ሲቀጥል ደግሞ ከሞተርና ከፕሮፔለር ውጭ ያሉትን ክፍሎች እንዳልኩት ሙሉ ለሙሉ ዲዛይን አድርገናል። ለተለያዩ ዓላማዎች እንጠቀማቸዋለን ብለን እናስባለን። ለግብርና ኦብጀክት ዴሊቨሪ ለመሳሰሉት ማለት ነው። ለወደፊት በሰፊው እንሰራባቸዋለን ብለን ያሰብናቸው ድሮኖች ናቸው። በመቀጠል ደግሞ የሰራናቸው ኳድኮፕተር ድሮኖች ናቸው። እነዚህ ኳድኮፕተር ድሮኖች ለተለያዩ ዓላማ የሚውሉ ሲሆን ኦልሬዲ ቴስትድ ናቸው፣ ቴስት አድርገናቸዋል። ያው አንድ የሰራናት ኳድኮፕተር ድሮን ለምን ዓላማ ነው የምታገለግለው? ለሰርቬላንስ ፐርፐዝ ነው። አካባቢያን እየተንቀሳቀሰች 70 ማይል ድረስ የሚደረጉ ነገሮችን ላይቭ በቪዲዮ መልክ ታሳየናለች እና ይሄ ፊቸሯ ለየት ያደርጋታል። ከዚህ ባለፈም ደግሞ ፌሻል ሪኮግኒሽን ፊቸር አላት። ይሄ ፊቸር ምንድን ነው? የተለያዩ ሰዎችን ፊት ሪኮግናይዝ ማድረግ ትችላለች እና ዳታቤዝ ውስጥ ያልተቀመጠ ሰው በሚኖርበት ሰዓት ላይ ይሄ ሰውዬ ዳታቤዝ ውስጥ የለም ብላ ታሳውቀናለች ማለት ነው። ከዛም ባለፈ ደግሞ ቴምፕሬቸር ሴንሰር አለው። ይህም ማለት ድሮኑ በጣም ከፍተኛና ዝቅተኛ ሙቀት በሚኖርበት ሰዓት ላይ ከፍተኛ ሙቀት አለ፣ በዚህ ሰዓት ለማብረር ያስቸግረናል እና ዝቅተኛ ሙቀት በሚኖርበት ሰዓትም በዛው ልክ ዝቅተኛ ሙቀት አለና ዝናብም ሊኖር ስለሚችል በዚህ ሰዓት መብረር ያስቸግራል በሚል የስልክ ሜሴጅ ይገባልናል ማለት ነው። የራሱ የሆነ የሞባይል መተግበሪያ አለው። የሰራነው ድሮን ስም ንስር ይባላል። ንስር ማለት ያው በዋናነት በሚታወቀው በመብረር ችሎታና በማየት ችሎታ ነው እና ያው ያንንም ለማመላከት ነው። ድሮናችን የማየት ችሎታና የመብረር ችሎታን ለማመላከት ነው። የራሱ የሆነ የሞባይል አፕም ሰርተንለታል ማለት ነው። ወደ 5 የሚሆኑ ድሮኖችን ሰርተናል ማለት ነው። ከዛ በፊት ግን እነዚህን ድሮኖች ሳንሰራቸው በፊት ለየግል አንዳንድ ድሮን ሰርተን በራሳችን ወጪ ሰርተን ስናሳያቸው የተለያየ አድቫንስድ የሆኑ ማይክሮ ኮንትሮለሮች ምናምን ገዝተውልን ወደ አድቫንስድ ፓርት የሚጠጋ ድሮን ሰርተናል ማለት ነው። እዚህ ጋር እንደምታዩት ይሄ ፉሊ አውቶኖመስ ድሮን ነው። እዚህ ጋር እንደ ትራንስሚተር ሰርተናል። ትራንስሚተር እንደዚህኛው ነው የሚያገለግለው ማለት ነው። ይህ 15,000 አካባቢ ነው። ይሄኛውን የሰራ ነው በ4,000 ብር ብቻ ነው ማለት ነው።
ሙሉ ለሙሉ አልጎሪዝም የጻፍንለት ራሳችንን ድሮን ኮንትሮለርም ሰርተናል ያው እዚህ ጋር ፒክሳውክ ነው እንደምታው በኢኤስፒ 32 ማይክሮ ኮንትሮለርን በመጠቀም ድሮን ሰርተናል እዚህ ጋር እንደምታው ይሄኛው ለሴኩሪቲ ፐርፐዝ ያገለግላል ሁሉ አውቶኖመስ ነው ከስልካችን ጋር አገናኝተን እስከ 2 ኪሎ ሜትር ድረስ መንቀሳቀስ ይችላል የተለያዩ ሚሽኖችን ብንሰጠው አሁን ለምሳሌ ለፖሊስ አገልግሎት መዋል ይችላል ፖሊስ አሲስታንት ማለት ነው ለሴኩሪቲ መጠቀም ይችላል እንደገና ለዴሊቨሪ መጠቀም ይችላል ህክምናው ላይ መዳኒት ለማድረስ እንጠቀምበታለን የተለያዩ ቴክኖሎጂዎችን ተጠቅመናል እዚህ ጋር ጂፒኤስ አለ እዚህ ጋር ዋን ነው የድሮኑ ብሬን አለ ማለት ነው ስፔስ ኪድስ ክለብ የተሰሩ ፕሮጀክቶች እዛ ጋር ለማየት እንደተመከረው ኳድኮፕተሮች አሉ ሄክሳኮፕተሮች ድሮኖች አሉ ፐርፐዝ ተሰጥቷቸው እንደ ሰርቪላንስ የሚያገለግሉ ኳድኮፕተር ለብቻ ተሰርቷል ራዳር እዚህ ጋር እንደምታዩ ኪዌፍኤች አንቴና ተሰርቷል በተጨማሪ ማሽን ላንጉጅ በመጠቀም ሪል ታይም የሆነ ፎርካስት የሚያደርግ አትሞስፌር ፓራሜትሮችን ኢትዮጵያ ውስጥ ያሉትን የሚያደርግ አልጎሪዝም ተጽፎ አፕሊኬሽን ዴቨሎፕ ተደርጓል እዚህ ጋር ለማየት እንደምንሞክረው ይሄ አንቴና ኪዌፍኤች አንቴና ይባላል ግራውንድ ስቴሽን ማለት ነው ልክ እንጦጦ ኦብዘርቫቶሪ መልቲ ሪሲቪንግ ግራውንድ ስቴሽን እንዳለን ከተለያዩ የቻይና ከአምስት ሳተላይቶች መረጃን መቀበል የሚችል ሳተላይት እንዳለን ሁሉ ያንን ዕውቀት ሽግግር ያደረግንበት ፕሮጀክት ነው ሲኤንሲ ማሽን አለ 1 ሜትር ከ50 በ1 ሜትር ከ50 የሆነን ሶፍት ማቴሪያል ላይክ አልሙኒየም እንደ MDF ያሉ ነገሮችን በመቁረጥ እና ምንሰጠው ዲዛይንን በመሳል ሎጎ መስራት የሚችል የተለያዩ በሮችን ማስዋብ የሚችል መቁረጥ የሚችል ማሽን ነው እኛ ለብዙ ፕሮጀክቶቻችን የሆነ አይነት ኮምፖነንት መስራት ስንፈልግ ይሄንን ማሽን ተጠቅመን ነው እየሰራን ያለ ነው ከዚህ በፊት 3D ፕሪንተር የሚባል አዲቲቭ ማኑፋክቸሪንግ በመጠቀም ፕላስቲኮችን ያቀለጠ የሚሰራ ማሽን ሰርቷል አሁን ደግሞ በድጋሚ ሰብስትራክቲቭ ማኑፋክቸሪንግ የሚባል አለ እንደ ሲኤንሲ አይነት ከማሽኖች ላይ በመቦርቦር የምንፈልገው አይነት ቅርጽ ማውጣት የሚችል ሲኤንሲ ማሽን እና በተጨማሪ መቁረጥ የሚችል ማሽን ሰርቷል ማለት ነው እንደ አጠቃላይ አቬሽን ኤክስፖ ላይ እነኚህ ነገሮች ይዘን ቀርበናል አመሰግናለሁ እንደሚታወቀው የጂኦስፓሻል ኢንፎርሜሽን የጂኦስፓሻል ዴታዎች ለተለያዩ የኢንጂነሪንግ እና ዲሲዥን ሜኪንግ ፐርፐዝ ለተጠቃሚዎች ለተለያዩ ተቋማት እንድንጠቀማቸዋለን ዛሬ ከአቬሽኑ ጋር ተያይዘው ሊጠቅሙበት የሚችሉትን መንገዶች ለማሳየት ነው የመጣ ነው በዋነኛነት ከምናመርታቸው ምርቶች ውስጥ ሶስቱ ፕሮዳክቶች ለአቬሽን ኢንዱስትሪው በምን በምን መልኩ ይጠቅማሉ የሚለውን ነው ለማሳየት የሞከርነው እነዚህ ፕሮዳክቶች የላይዳር ቤዝድ ናቸው አለማችን ላይ በጂኦስፓሻሉ ዘርፍ የመጨረሻው ቴክኖሎጂ የሚባለው ነው ላይዳር ቴክኖሎጂ ይሄንን በመጠቀም ከምናመርታቸው ምርቶች ውስጥ ዲጂታል ሰርፌስ ሞዴል እና ዲጂታል ቴሬን ሞዴል እንዲሁም የኤሪያል ፎቶግራፍን በመጠቀም የምናመርተው የኦርቶ ሞዛይክ ነው እነዚህ ሶስቱ ፕሮዳክቶች በአቬሽኑ ዘርፍ ምን ምን ጠቀሜታ አላቸው የሚለውን ለማሳየት ነው የመጣ ነው በዛ ላይ ደግሞ የ3D ሞዴልን በመጠቀም የላይዳር ቤዚክ ዲኤስኤም ዴታዎችን በመጠቀም በድሬዳዋ ኤርፖርት የኦብስትራክሽን ክሊራንስ ማፒንግ ጥናት አጥንተናል እሱን ለማሳየት ነው የመጣ ነው በዚህ ኤግዚቢሽን ላይ ዘን ይቀርብ ነው የኳድኮፕተር ድሮን ቴክኖሎጂ አንዱ ነው ይሄ ኳድኮፕተር ድሮን ቴክኖሎጂ የተሰራው በዋናነት ፍሬሙን ቤዝድ አድርገን ሙሉ ለሙሉ በራሳችን ዲዛይን እና በራሳችን ማቴሪያል ያመረትነው ድሮን ነው ይሄ ድሮን የተሰራው ማቴሪያሉ ከፋይበር ግላስ ነው ይሄንን ፍሬም ለመስራት ፋይበር ግላስ እንጠቀም በሞልድ 1 ሜትር በ1 ሜትር የሆነ ፕሌት በሞልድ ከተሰራ በኋላ ያንን ፕሌት በሲኤንሲ ማሽን ተጠቅመን አስቆርጠናል ይሄ ሙሉ ለሙሉ የኛ ዲዛይን እና ዳይሜንሽን ነው ማለት ነው አፕሊኬሽኑ ለሰርቪላንስ አገልግሎት ነው የሚውለው ከዛ ባሻገር ኢንዱራንሱ
ከ15 እስከ 20 ደቂቃ ሬንጁ 1 ኪሎ ሜትር አካባቢ ይደርሳል አልቲቲዩድ ከ50 እስከ 100 ሜትር ከፍታ አለው ማለት ነው በአፍሮቦt ኢንጂነሪንግ PLC ውስጥ ያለ አንድ ፕሮጀክት ይዘን ነው እዚ አቪዬሽን ኤክስፖ ላይ ያቀረብነው አፍሮቦt ድሮን አካዳሚ ይባላል አፍሮቦt ድሮን አካዳሚ ፕሮፌሽናል ሆነ የድሮን ትሬኒንግ እና ሰርቲፊኬሽን ነው የሚሰጠው እንደምናየው በዚ ኤግዚቢሽንም ላይ እንደተመለከትነው የተለያዩ ድሮኖችን የተለያዩ ሰዎችና ኦርጋናይዜሽኖች በመስራት ላይ እና ኢምፖርት በማድረግ ላይ ሰርቪስ በመስጠት ላይ ይገኛሉ በድሮኖች ነገር ግን አሁን በቅርቡ ሲቪል አቪዬሽን ባለስልጣን ባወጣው መመሪያ መሰረት አንድ ሰው ከተወሰነ ኪሎ በላይ ያሉ ድሮኖችን ያለ ላይሰንስ ማብረር አይችልም ስለዚህ ይሄንን ጋፕ ለመሙላት በአገራችን የመጀመሪያ የሆነውን ፕራይቬት የሆነ የድሮን ፍላይት ትሬኒንግ አገልግሎት ለመስጠት ስፔስ ሳይንስ እና ቴክኖሎጂ ኢንስቲትዩት ውስጥ ሰራ ነበር አሁን ስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት የሆነው ማለት ነው በኤሮስፔስ ኢንጂነሪንግ ዲፓርትመንት ውስጥ ሆኜ የተለያዩ የድሮን ፕሮጀክቶች ላይ ሰራ ነበር የራሴን ስታርታፕ ጀምሬያለሁ በዚህ መሰረት ስፔስ ሳይንስ ደግሞ ስታርታፖችን ሰፖርት በማድረግ ላይ ይገኛል እና ወደዚህ ኤክስፖ እንድንቀላቀል ስፖንሰር ያደረገን ስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ነው ኤንድ ስታርታፖችን ለማበረታታት በሚደረገው ጥረት በተለያየ መንገዶች እኛን ሰፖርት እያደረጉ ይገኛሉ እዚ ኤግዚቢሽኑ ላይ ያው እንዳየሁትኝ በጣም ብዙ ኢኖቬሽኖች አሉ ስፔሻሊ ድሮኖችን ብዙ ድሮኖችን አይቻለሁ እዚ ጋር ደግሞ የድሮን ማስተማሪያም አይቻለሁ ያው ድሮን ቢሰራም ዘን ማስተማሪያ ስለሚያስፈልግ ደግሞ እዚ ጋር ያየሁት አለ እዛ ጋር ደግሞ የስፔስ ሳይንስ ላይ ደግሞ እዚው አገር ውስጥ የተሰሩ እንደ ሰብስቲትዩት ሊያገለግሉ የሚችሉ ድሮኖችን አይቻለሁ እንዳለ አብዛኛው ፓርት ማለት ይቻላል እዚው የተሰሩ ናቸው የተለያዩ ማሽኖችን ተጠቅመዋል እነሱም ደግሞ በጣም ደስ ይላሉ ለምሳሌ አሁን 3D ፕሪንተር ተጠቅመው የካቨሩ የድሮኑን የላይኛውን አውተር ፓርት ሰርተውበታል ዙሪያውን ደግሞ እንዳለ ከት የተደረገው እዚሁ የተሰራው በሌዘር ማሽን ነው ሶ በጣም ደስ ይላል ሶ ይሄ በጣም ትልቅ ነገር ነው ሰብስቲትዩት ማድረግ ውጪ ከሚገዛ በላይ እዚህ መሰራቱ በጣም ጥሩና ትልቅ ነገር ነው እዚህ ጋርም ደግሞ እንዳልኩትኝ ድሮኖቹ ተሰርተው ካለቁ በኋላ ኤክስፒሪየንስ ሊሆነ ሰው ነው መጠቀም መቻል ያለበት እሱንም ደግሞ መማሪያ ትምህርት ቤት ደግሞ መገኘቱም በጣም ጥሩ ነገር ነው ቢኮዝ ምን ሊደርስ እንደምችል አይታወቅም ኤክስፒሪየንስ ያለው ሰው ፍላይ ካደረገው ሶ በጣም ጥሩ ነገር ላይ ያየሁትኝ